Düzgün Cumhuriyet'e hazırdır. Ooooooo! İnnesri Marokun Kadami Adarraka Mınaynet Agatabino Maroko Portugal'in Azile Bato Yemarraç'ı ነው Mınaynet Agatabino Degme mayet yinor bana Degme mayet yinor bana Yegip tabbaki gil sethetim Yemesle yan Kosta muru la muru Yemesle yan Kosta muru la muru Muru la muru egziyat tabarok Sasati yemesle yan Karbisle oranı diyot anabır kwasu Hayli ne bro kafi yarı kwas ne bro Mınaynet Agatabino Maroko تامراتوان مسرات كترالج من اين الدنك قولو من اين الدنك سكاسي اوناهي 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 تجاتي على هدك مو يشهب رقرب فاس من اين الفاس رافائل قرأي روب كانسيرو تقيروال روب النبيس لمو بكريستيانو رونالدو تقيرو قبتوال همسان يو ديك علاي نكن يهلن مثلا جي بولن تاكينا من چوت مستنوال بالبيتو مالج بالبيتو يتمركزنا نغنيا لن بميستو في سيچاوت من سموا كريستيانو رونالدو مليار يرغي يشلال زاري من مركزو نو ميكونو كبزو ريكاردوچو متاكل زاري عند ليلا ريكارد غارطوال 196 نيو چواتا رونالدو لا بيهريو نو ميادرغو چواتا لاسو كن بطام ياواطو ريكارد بورتوغالن كزي وردوت متادق نو زاري ادغنيا كواس رونالدو متا ياسيمونو ادانو ادانو ስምንት ደቂቃ ተጨምሯል ያሲን ቦኖ ይጨበጨብለት ቢገባ ሮናልዶ ግብጠባቂ 92ኛው ደቂቃ ላይ ከተከላካዮች ጀርባ ሮጦ ኳስ እንዴት ያገኛል የሮናልዶ ምርጡ ብቃት ይሄ ነው ለሰከንዶች ቡድኑ ትኩረቱ ማጣት የለበትም አሁን ለሰከንዶች አጣ ለማጥቃት መሄድ ነው ይሄንን የሚያመጣው ምን አይነት ቅስም ሰባሪ አጋጣ ሚሊዮን ይችላል ነበር ለሞሮኮ ፔፔ ቢጫው አልቻለም ለጥቂት ከከፍተኛ ስቃይ ጋር ነው የተጫወተ ያለው ፔፔ ከነና ወራባት ሁሉ ከጭ ጋት ጋር አንድ ደቂቃ አንድ ደቂቃ ብቻ አንድ ደቂቃ ብቻ አንድ ደቂቃ ይሞላል 40 ሰከንድ ብቻ ሞሮኮ ደጋፊዎች ሞሮኮ ደጋፊዎች 30 ሰከንድ ብቻ 30 ሰከንድ 30 ሰከንድ ሰላሳ ሰከንድ ምን አይነት አጋጣሚ ነው በግራመስ መርበኩል ራፋኤልያው ፖርቱጋል የመጨረሻውን አጋጣሚ ኳሱ መጣ ተመታ ሰከንዶች ይቀራሉ ዲያጎ ኮስታ ወጥቷል ሰከንዶች ይቀራሉ ነገና ማርሜዳ ላይ ሰከንዶች ብቻ ኳስ ወጣ What the Guazu? Tatanaka! Morocco! Africa! Tarikasara! Africa na Morocco! Africa na Morocco! Tarikasara! Yeah! Man Yamran! Manaina Zagata Mino! Morocco! Spain, Portugal! Belgium! Croatia! ምን አይነት አጋጣሚ ነው የማይታመን አፍሪካ ኢዝ ራይዚንግ አፍሪካ የአፍላስ አንበሶች ታሪክ ሰሩ ታሪክ ተሰራ አሬ ሁን ነገር በሩ እንዳላጋነው ፈራለሁ ሁለተኛው አጋማሽ ያየሁትን አይነት የሞሮኮ ልብን ሁሉ ያለን ነገር ሰውልክ ነገር አውጥቶ ሜዳ ላይ መስጠት በዚህ መጠን አይቻላቅም ሁለተኛው አጋማሽ ደጋግሜ ተናግሬያለሁ ሮናልዶ ራሞስ ቤርናንዶ ሲልቫ ብሩኖ ፈርናንዴስ ጆአ ፊሊክስ ቀደም ስለ 800 ሚሊዮን ፓውንድ ስታወራ ነበር ስለ ዋጋቸው ላለፉት አመታት ዓለምን ሲያስደንቁ የነበሩ ተጫዋቾች ናቸው ከዛ ደግሞ እንደ ፔፔና እንደ ሩበን ዲያዝ ደግሞ ረጃጅም ሆነ ያየ ላይ ኳሶች መጠቀም የሚችሉ ተጫዋቾች አሉ በተለይ በመጀመር እስከ 65 ደቂቃ ድረስ እንደ ማዕበል ነበር የማጥቃት እንቅስቃሴ ሲመጣ የነበረው በተደጋጋሚ ለያንዳንዱ የፖርቱጋል ማጥቃት አስገራሚ አይነት ምላሽ ነበራቸው ሁለት የማል ተከላካዮቻቸውን አጥቷል ተጫዋች በቀይ ወጥቶባቸዋል ለመጨረሻዎቹ 7-8 ደቂቃዎች ሁሉም አይነት ፈተና ሁሉም አይነት ከባባር ነገሮች ሁሉ ተወርወረውባቸዋል እኔ በዚህ ደረጃ በባለማንጫ ወይም በተልቁ ድድሮች በሀገራቱ ድድር እንደዚህ አይነት
ለማሃሌው የሚጫወት በስሜት የተሞላ ለደጋፊዎችና ከጀርባው ላሉት የአፍሪካና የአረብ ሀገራት ብዙ ሚሊዮኖች ወይም ለቢሊዮኖች እንደዚህ የሚጫወት እንደዚህ ያለውን ሁሉ የሰጠ ቡድን በህይወት አይቻላቅም። እንደዚህ አይነት 45 ደቂቃ ይህንን 45 ደቂቃ መቋቋም በጣም የተለየ አእምሮ ጥንካሬ ይፈልጋል። እጅግ የተለየ ደግሞ ያየነው ቅድም ብያለሁ፣ እንደዚህ አይነት ኦርጋናይዜሽን፣ እንደዚህ አይነት ትዕግስት፣ እንደዚህ አይነት ታታሪነት ከአፍሪካ ቡድን የተመለከትነው እና ድሮ በጣም ከመቀለል ከመታወቁ በጣም በተሰጠ የተሞሉ ግን ደግሞ ሁሌ ትልቅ መድረክ ላይ ሲደርሱ ከሚብረከረኩ ከሞሮኮሽ ነው ያገኘነውና ለማመን ይከብዳል። ለአፍሪካ የመጀመሪያው ታሪክ ነው። ግማሽ ጻሚ ዋንጫውን የማያሸንፉበት ምንም ምክንያት የለም። ለጫታን ይቀርው ትሬግሬግን ብሏል። ከካናት በፊት ከስዊዘርላንድ ጫታ በኋላ ከብራዚል ቀጥሎ ሰፊ ዓለም ዋንጫውን የማሸነፍ ግምት የተሰጣት ሀገር ፖርቱጋል ነበረች። ለአይናችንም የሚመስለው እንደዛ ነበር። ይህ ቡድን የእንግሊዝን የፈረንሳይን አሸናፊ የማያሸንፍበት ፍጻሜ ላይ ደግሞ የክሮሺያና ጀርመን አሸናፊ የማያሸንፍበት ምንም ምክንያት የለም። ማለት እንደዛሬ ከተጫወተ እንደ ስፔን ከተጫወተ የማያሸንፍበት ምክንያት የለም። ለመግለጽ ይከብዳል። ምናልባት የተጫዋቾች ቅጣት፣ የተጫዋቾች ጉዳት ለሁሉም ነው እሱ ጉዳቱ። ሞሮኮ ለማንኛውም ዛሬ እንደሰት ምንም ነገር ቢሆን ዓለም ላይ ካለው ትልቁ ውድድር ዓለም ዋንጫ ነው የእግር ኳስ ውድድር። እዛውስ መሳተፍ ብቻ ትልቅ ክብር ነው። ግማሽ ፍጻሜ ደርሰ ዓለም ላይ ካሉት አራት ቡድኖች ውስጥ አንደኛው መባል በጣም ትልቅ ነገር ነው ሲጀምር በራሱ እዚህም ደራቱ አንዱ መሆን ማለት ነው። ሮናልዶ ከዚህ በኋላ ይሄን ጫና ይዞ መቆየት የሚፈልግ አይመስለኝም። ዩሮን አሸንፏል። ሁለተኛ ዩሮ ለሱ ያን ያክል ትርጉም የሚሰጠው አይመስለኝም። ከሶስት አመት አብተክሉ ባለ ወደ ዓለም ዋንጫ መምጣት የሚችል አይመስለኝም። በጣም አሳዛኝ ነው። በእግር ኳስ ቆይታችን በተመለከት ነው ጊዜ ሁሉ አብሮን የመጣ ከልክ ከነፊጎ ጋር ወጣቱ ነው 17 ዓመት ተጫዋች ነው። እንዲያውም ነጭ የዶሮ ጉትቻ የሚያደርግ በጣም ጥሩ የተጫወተ ከሱ እድሜ ከሚጠበቀው በላይ የተጫወተ ሲሸነፉ ያሳየ የነበረው ስሜት በጣም የሚያስገርም ነበር። 2006 ላይ ከሩኒ ጋር ያው በቀይ ካርድ መውጣት የነበረውን እዛ እንደውም ወደ እንግሊዝ ሄዶ የእንግሊዝ ደጋፊዎችን የተቋቋመበት እንደውም ሮናልዶን ከልጅነት ወደ ሰውነት የቀየረው ያጋጣሚ ይመስለኛል። ወደ እንግሊዝ ከተመለሰ በኋላ በጣም ከፍተኛ በየሄደበት ስቴዲየም ነበር ለሩኒ በቀይ ካርድ መውጣት ተጠያቂ ተደርጎ ይጮህበት የነበረውና እዛ አጋጣሚ ጀምሮ ሮናልዶ በመጨረሻው ደረጃ ላይ እንግዲህ ከሜሲ ጋር ከ2005-06 ጀምሮ መጀመሪያ ላይ ካካ ገባ። ከዛ በኋላ ግን የነበሩትን ጊዜ ሁሉ ላለፉት አመታት ነበር። የፍጻሜው ቀን በጊዜ ተጎርቶ ቢወጣም የዩሮ ጊዜ ለፖርቱጋል ሻምፒዮን መሆን ትልቁ ሚና ተጫውቷል። በተለይ ደግሞ ምድቡን ያለፉበት መንገድ አስገረ 3 ነጥብ ይዘው ነበር ያለፉት። ከመድብ ሲያልፉ አቻ ወጣው የሱ ጎሎች ነበሩ በዛ ያበቋቸው ለፖርቱጋል። ምናልባት ከይዘው ቢው እኩል ለፖርቱጋል ሰርቷል። ሁሌ የሚያስታውሱት ተጫዋች ስለሆነ እርግጥ ባሉን ዶር ያሸነፈ ተጫዋች አላቸው። ፊጎ ግን ፊጎ ከግማሽ ፍጻሜ ያለፈ ታሪክ አልነበረውም። ከሮናልዶ ጋር የአውሮፓ ዋንጫን አንስተዋል። ትልቁን ታሪክ ሰርተዋል። አሰልጣኙም ሳንቶስም ከብዙ ትችት ጋር ለሀገሪቷ ትልቁን ዋንጫ ያመጡ ሰው ናቸው። ለሁለቱም አሳዛኝ ስንብት ነው። እግር ኳስ እንደዚህ ነው። ለአንዱ ደስታ ነው፣ ለአንዱ ሀዘን ነው። ከሞሮኮ ጋር ባይሆንና ከዚህ የተሻለ ጉዞ ይጓዝ ኖሮ እንመኝለት ነበር። ስለ እንግሊዝ የተወሰነ ነገር